ሩብ ጉዳይ ነፍሴን ከነፍስሽ አጣምረሽ ዓለም ጥግ ላይ ያኖርሽው ሩብ ጉዳይ የሳምሽኝ ልጅ ጥበቡን ከየት ተማርሽው? እውነት እውነት ከንፈርሽ እጅግ ልዩ ነው የሜንት ጠረን ታድሏል። ሰሞኑን የሳምሽው ጉንጫ አየር ማስገባት ጀምሯል። በሩብሽ እንዲህ የሆነው የጉንጬ ከንፈር ጥጉ በሙሉ ቢሆን ኖሮማ ልቤና ነፍሴ ተማክረው እኔን ጥለውኝ ባረጉ። እውነት እውነት ለካንስ የመሳም ጥበብ እጅጉን እጅግ ተራቋል። በሜንት ጠረን ታጅቦ በሩብ ጉዳይ ልብ ይሰልባል። እኔ ምልሽ እሄ የሚሄድበት ጎዳና ጠረኑ በሜንት የናኘው ንፋሱንም ልክ እንደኔ የሩብ ጉዳይ ስመሽው ነው። እውነት እውነት የምጠጣው የግዜር ውሃ ጣዕም መልኩ ተቀይሯል። ግዴለሽ ማትደብቂኝ ውሃውንም ስመሽዋል። ከሳቡ ሳይቀር እንዲህ ነው ለስለስ አርጎ ሸረፍ አርጎ ማዓዛ ጠረን ደባልቆ በከንፈር አብሾ ልኮ እንዲህ ነችና ሩብ ጉዳይ ወፈፍ አረገኝኮ። እናልሽ ከሳምሽኝ በኋላ ለሩብ ጉዳይ እጅ ሰጠሁ። ሰዓቱ ሙሉ ሆኖ እንኳን ሩብ ጉዳይ ነው እላለሁ። እውነት እውነት ከመስተውቱ ፊት ቁሜ ከውስጡ እኔን እያየሁ መተት አርጋብኝ ይሆን እያልኩ ጠይቃለሁ። የጉንጨን የከንፈሬን ጥግ በእጆች የዳብሳለሁ። የዳበስኩትን እጄን ሩብ ጉዳይ ስመዋለሁ። ወይ ጣጣይ ወይ መከራ ግድ የለሽም ልለምንሽ ግድ የለሽም ተለመኝኝ አንድ ያጣላል ወዳጄ ሆይ ሩብ ጉዳይ አንዴ ሳሚኝ።